መኖር የምትችሉት ያላችሁን ነገር ስታውቁ ብቻ ስለ ማንኛውም ሰው እንደ እግዚአብሔር ካያችሁ የሚተብር የሚያስጠላ ሰው የለም ሰዎችን እንደ ተራ እንደማይጠቅሙ እንደ ምናምን አድርጎ መቁጠርና ማየት ሃይማኖት የወለደው ሀሳብ ነው አብዴ ሁሉ ጊዜ የሚናገራት ነገር አለ አባታችንን በስራው የሚያቀው ሶስተኛ ወገን ነው ፎቅ ያለው መኪና ያለው እንደዚህ ብሎ ዶክተር ምናም ብሎ በፕሮፌሽን የሚጠራው ያንተን አባት ያልተወለደ ሩቅ የሆነ ሰው ነው ምንም ሁን ምንም ሁን አባት ግን ልጅ ግን የሚያቀ ፎቅ ያለው አባቴ አይለም ዶክተር አባቴ አይለም ፓስተር አባቴ ማንም ሁን የምድር ምናምን ለልጅ ምንድን ነው ዛሬም እንደ ሩቅ ሰው ጨረቃን የፈጠረ አቤት ባህርን እንዲናያብነ እግዚአብሔር አይደንቀውም እንዲስነል ምንኖ ነው ምን አሳብዶት ነው ዞሮ የሚመጣው ነው የሚልማት ተረጋጋ ለአንተ አባት ነው ለእኔ አባቴ ነው ሁሉን ነገር በእውነት በመንፈሱ ክስተረዳችሁት እግዚአብሔር እንድታውቅ ነው ይፈልገው ማለት ኢየሱስ አንድ ነገርም አይታችሁ ሲናገር አይታችኋል አንድም ነገር ይላችሁ በቢልግዳ መጽሐፍ ላይ ጻፉ ሰዎች እንደተካፈሉት መንፈስ አር የልጅነት መንፈስ አላገኙ የሚኖሩት ራሳቸውን እንደ እግዚአብሔር ልጅ መገለጥ አይተው አያቁም ስለዚህ በተካፈሉት ሲኖሩ ራሳቸውን እንደ ባሪያ ያሉ እንደ አገልጋይ ያሉ እንደ ታዛዥ ያሉ እንጂ እንደ ልጅ ማያለም ስለዚህ ነው ቢሉግዳ ላይ ሁሉ ጊዜ እያነጻጻሩ የሚነገሩት ለምን ከእግዚአብሔር በላይ የሚያውቁት ምንድነው ምድራዊን ኃይል ነው እራሱ ራሱ እግዚአብሔር ምን ያህል ብርቱ እንደሆነ ስለማያውቁ አንበሳን ስለሚያውቁ ከአንበሳ ተበልጣለ ነው የሚያመልኩት ተራራን ሲያው ትልቅ ተራራ አለ ሲሆን ከዚህ ይበልጣል እግዚአብሔር ለምን ትልቅ ነገር የሚታየው ነገር ነው እንጂ አባታቸው እንደሆነ ምን አረጉም አያውቁም እኛ ከተራራ ተነስተን አይደለም እግዚአብሔር የምናውቀው ከአንበሳ ተነስተን አይደለም እግዚአብሔር የምናውቀው እግዚአብሔርን የምናውቀው በማንነቱ ነው በማንነቱ አባቴን አውቀዋለሁ በማንነቱ አቀዋለሁ በኃይሉ አቀዋለሁ በጉልበቱ አውቀዋለሁ ሁሉን ህይወት ከዚህ ነው ስለዚህ ሁላችንም ከዚህ ላይፍ እንድንነሳ ያስፈልጋል ከዚህ ብርሃን እንድነሳ ያስፈልጋል ሌላው ኢየሱስ ክርስቶስ ለሰው ሰው ጊዜ ሃይማኖት ሰውን ዝቅ አድርጎ የበታች አድርጎ ተራ እንደሆነ የሚሰለው ማን ነው ሃይማኖታዊ ትምህርት ነው ሰውን ደሞ ኢየሱስ ከእግዚአብሔር ጋር ምን አይነት አንድ እንዳለው እንደሳለው አይተናል እኛ የምንቀበለው ኢየሱስ ራሱን ለእኛ በገለጠበት ወይም አባታችን በኢየሱስ በኩል ራሱን የገለጠበትን እውነት ነው ማለት ስለዚህ ሁላችንም ይህንን ነገር ናይና ዛሬ ይህንን ሀሳብ ጥለን እውነትን ይዘን ይዛለን ማለት ይህን ክፍል ዮሐንስ ወንጌል ምራፍ 10 ከ25 ጀምሯል ብሉልን ዮሐንስ ወንጌል በጣም ጥሩ ሐሳብ ስለሆነ ኢየሱስ እንዲህ ሲል መለሰላቸው እኔ ነገሬያችሁ ነበር እናንተ ግን አታምኑ በአባቴ ስም የሚያደርጋቸው ታምራት ስለ እኔ ይናገራሉ እናንተ ግን በጎቼ ስላልሆናችሁ አታምኑ በጎቼ ድምጼን ይሰማሉ እኔ ያውቀዋቸዋለሁ እነርሱም ይከተሉኛል እኔ የዘላለም ይወት ሰጣቸዋል ከቶ አይጠፉም ከእጅ ሊነጥቃቸው የሚችል ምንም የለም እነርሱን የሰጠኝ አባቴ ከሁሉ ይበልጣል ከአባቴ እጅ ማንም ሊነጥቃቸው አይችልም እኔና አብ አንድነን ነን እዚ ጋር ስምበት እኔና አብ አንድነን የምትለውን ሀሳብ አስምሩባት እሷ እንፈታቸዋል እኔና አብ ምንድነን አንድ ነን የሰጠኝን አባቴን እያለን አረ የሚያወራው ከላይ አባት እያለ ይናገራል ከዛ እዚ ጋር ምናለ እኔና አብ ምንድነን አንድ ብሎ ተናገረ እዚ ጋር አስምሩበትና ከዛ እኔና አብ ወይም አባቴ ብሎ የተናገረውን ነገር ሃይማኖት ሲፈታውና ኢየሱስ ሲፈት ያለውን ልዩነት ተመልከቱ ማለት ነው አይሁድም ይላል አይሁድም ሊወግሩት እንደገና ድንጋ ያነሱ አይሁድም ሊወግሩት ድንጋ አሁን ከዛ ብዙ ከዛ እንደዚያት ኢየሱስ ግን ከአብ የሆኑ ብዙ ታላላቅ ታምራት አሳያቸው ታዲያ ከእነዚህ ስለየትኛው ተወግሩኛላችሁ አላቸው አይሁድም የምንወግርን ተራ ሰው ሆነ ሳለ በቃ እዚህ ማስመሩበት አይሁድም ምን አላቸው ምን አሉት መላው ተራ ሰው ሆነ ሳለ ምንድን ነው ይላል ተራ ሰው ሆነ ሳለ ይሄ አመለካከት ነው ይሄ አመለካከት ነው ለሰው ብቻ አይደለም ለራሳችን ራሱ አለ ተራ ነኝ ነገር ለማሳል ለማጣ ለማለፍ ነው ሰው ዛሬ ከዚህ ለመዳን የማይቀረው ነገር የለም የሚሰራው የሚያደርገው የሚኖረው ሁሉ ነገር ተራነኝ የሚል አንድ ሲድ አለ በውስጣችን የተቀመጠ ስለዚህ ሰንበዲ ለመሆን በሃይማኖት ሆነ በስራም ሆነ በምንም ደረጃ ራሱን የሆነ ከዚህ ዓለም አውጥቶ የሆነ ቦታ ለማድረስ ሰው ላይ ይታገላል ኢየሱስ ግን ይህናል ተራ ሰው ሆነ ሳለ ሰውን ተራ ብሎ መናገር ቀላል ነገር አይመሰላችሁ ምንም አይነት ቦታ የሌለ ይሄ ለኢየሱሶች የተናግሩት የተናገሩት ይህ አመለካከት ካላቸው ለራሳቸውም የሚያውት ምንድን ነው ማለት ነው እንደዛው ፈጽሞ ሁሌ አንድ አንተ የምታስበው ማንኛውም ክፉ ነገሮች ሁሉ የመጀመሪያ ተካፋይ ማነ አንተ ሳትካፈለ ወደ ሰው የሄድ ነገር የለም ሰው ይሙት ብለ የምታመን ከሆነ ሞትን ለራስ ማመ አታቅም እንጂ ለራስ ተራኖ የሚል አመለካከት ካለ ስላንተ ስላየ ነው ያንን ያወጣው አንተ ውስጥ የሌለን ነገር ለሰው ልሰጠ አይቻልም። ሁሉም ሰው አንተ ነው ሁሌ ስለዚህ ተራነኝ የሚለውን ነገር እምነቱ ውስጣቸው ያለ ነገር ስለሆነ ለማንም ሰው ምን ያደርጉታል ስለዚህ ተራናቸው ግን ተራነታቸው ምናልባት በሃይማኖታዊ ካባ ምናምን ሊሸፍኑ ትችላሉ እንጂ እምነቱን ሊሽሩት ለዚህ ነው የሚያውጡት ማንም ሰው ውስጡን በአመላከት ሂል ካላደረገ በውጫዊ ነገር ይለውጥ ያስመስላል እንጂ አይደለም ተዛዎች ውስጣችንን አምነን እንድንሩ እንፈልገው እንጂ ውስጣችንን የሌለውን ነገር ለማስመሰል ብንታገል ልናገኘው በጣም ያሳዝናል ለዚህ ነው ሰዎችን ፊታቸውን እና ውስጣቸውን አይታቸው በጣም እንደ ጀግና መታያው ሰውዬ ሲናገር ሌላ ልታስብ ትቻለ ሌላ ሰው ከዚህ በፊት አይተም እንዴ እንደዚህ ታስበ ለምን ውጭነ አይተ ማወቅ አትቻለም ስለዚህ እነዚህ ሰዎች ይነኮ የሚፈሩ በጣም ታለግ ናቸው ስለዚህ ተራሰው ሲል እነሱ ጋር ያለ ምንድን ማታ እምነትና እይታ ነው የሚያንጸባርቁት ኢየሱስን ግን ተራሰው ሆነ ሳለ ብለው ነገሩት ከዛ ኢየሱስ ክርስቶስ ደግሞ እናላቸዋለን አይ ቁጥር 34 ኢየሱስም እንዲህ ሲል መለሰላቸው በሕጋችሁ እናንተ አማልክት ናችሁ አልሁ ተብሎ ተጽፎ አልተጻፈምን የእግዚአብሔር ቃል የመጣላቸውን አማልክት ካላቸው መጽሐፍት ሊሻር የማይቻል ከሆነ ታዲያ የእግዚአብሔር ልጅ ነኝ ስላልኩ አብ ለራሱ ለይቶ የቀደሰውን ወደ ዓለም የላከውን ተሳድባል ብላችሁ ለምን ትሆነጁልኛላችሁ አባቴ የሚያደርገውን ባላደርግ አትመኑኝ የማደርገው ከሆነ ግን እኔም ባታምኑኝ እንኳን አብ በእኔ እንዳለ እኔም በአብ እንዳለው ታውቁና ታስተውሉ ዘንድ ታምራቱን እመኑ አሜን ፕሬዝ ምናል አብ አባትና ምንድነ አብና እኔ ምንድነ አንድ ተናግረው ሊበ ሲሉ እነሱ ተራ ሳለ ራስን ከአምላክ ጋር ምንድን ነው ማስተካከል ወይ ምናም ሲሉት ኖ እኔና አባቴ ምንድንን እኔ የእግዚአብሔር ልጅ ነኝ ስላልኩ እኔና ማለት እኔ ምንድን ማለት ነው እኔ ልጅ ነኝ እሱ ምንድ ነው አባቴ ነኝ ብዬ ተናገሩ ምንም ራሴን ከፍ ያደረኩት ነገር ያልጸማረኩት የሰጠኝን ነገር ነው እግዚአብሔር ስለወለደን ነው ስለዚህ ዛሬ ማንም ሰው ኔ እግዚአብሔር ልጅ ነኝ ብሎ መናገር በአባቴ ዘርና ቤተሰብ ነኝ ብሎ መናገር ይህ ከትምህርት የመነጫ አይደለም ራሱ እግዚአብሔር ለሰው የሰጠው ምንድ ነው ቦታ ነው እግዚአብሔር ነው ይሄንን ስፍራ ይሰጠ እግዚአብሔር ነው ቦታ ሁላችንም ይሄንን ስፒሪት ሲናገሩ እነሱ ግን ተራ ሰው ሆነ ሳለ ከምድር ተነስተ ገና እኛ ምንቅ ከሆነ ምናምን ከጌሌ ላይ መጣ ገና ለእኛ ቦታ ላገኘ እንዴት ነው ዘር ግን ይሄንን ነገር ማንጸባረቀው ከአባቱ ምን ስለምንት ነው ስለመጣው ዮሐንስ ወንጌል ምዕራፍ አምስት ቁጥር አስራ ላይ ተራ አይደለውም ይሁላችሁ ተራ አይደለም ሁሉ ጊዜ መሰላችሁ ሰዎች በስራ ፖዚሽን ተራ ሊሆኑ ይችላሉ ስራ ተራ ሰራተኛ ተራ መናል ሊባል ይችላል በማንነቱ ግን ተራ የሆነ ሰው የለም ተራ ማለት ምንም ለዛ ነገር አጽዋዛ የለው ሰው ሊኖር ይችላል በስጋ በፊዚካል በምንድነው ነው ስራ ደረጃ ቦታ ያለው ሰው ያ ግን ያንተን ማንነት ተክቶ መቆመ ሰው በማንነቱ ግን ተራ ሊሆነ አይችልም የማን ሊሆ የከበረ የማን ልጅ ነው እግዚአብሔር ልጅ እግዚአብሔር ጋድ እሺ ዮሐንስ ወንጌ ምራፍ አምስት ቁጥር 18 ላይ እንግዲህ አይሁድ ኢየሱስን ሰንበትን ስለ ሻር ብቻ ሳይሆን እግዚአብሔርን አባቱ በማድረግ ራሱን ከእግዚአብሔር እኩል በማድረጉ ሊገሉት አጥብቀው ይፈልጉ ነበር ራሱን እግዚአብሔርን ምን በማድረጉ አባቱ በማድረጉ አጥብቀው ሊገሉት አዎ የሰይጣን ወይም ደግሞ የትልቁ ስትራቴጂ ሰውና እግዚአብሔር መካከል ያለውን ሪሌሽንሽፕ ማድረግ ነው ማቆሸሽ ወይም ብላይንድ ማድረግ ነው በጣም የሚናደልበት ነው እግዚአብሔር ደግሞ መቶ ራሱን ያቀረበው ወይም ያጣበቀው ከማንጋ ነው ማለት ከሰው ጋር ከሚዘገንን እግዚአብሔር ራሱን ከአንተ ጋር አንድ አድርጓል ቤተሰብነን ብሏል አንድነን ብሏል የመጨረሻ ሪቴት የሚያደረጋቸው ደግሞ ይህንን ነው የመጀመሪያ ራሳችሁን ማክበሩላችንም መቀበል አለብን በዚህ ክብር ራሳችን ታዩ ዘንድ ያስፈልጋል በዚህ እውነት ራሳችንን ራስህን የእግዚአብሔር ልጅ ስላደረገ ሊደግሩ ፈለግ ያናዳቸዋል አያችሁት ሰዎች ሁሉ እኛን የሚመዝኑን የሚመለከቱን በሌለን ነገር እግዚአብሔር ባልሰጠን ነገር ስለሆነ እኛም ሰዎችን ስናይ እግዚአብሔር በሰጣቸው ነገር እንጂ እግዚአብሔር ባልሰጣቸው ነገር ልልመዝን ለዚህ ሃይማኖት ሁሉ ጊዜ ሰዎችን አንቋሾ ተራርጎ አድቆ እሰር መወርወር ነው ማድረግ ነው ማለት ፈጽሞ ለእግዚአብሔር የሚገባ ቦታ እንዳለ አለማሳየት ነው ይህ አመላከተ አድጎ ወደ ብሔርነት ግጭት አድጎ በብዙ ፍልስፍና የሚገለጠው ለዚህ ነው የሆነ ተሻለ ሰውና ዝቅ ያለ ሰው እንዳለ የሚያሳይ ለዚህ ነው ግን የመጨረሻ የሚፈራ ልዑል የሚባለው እግዚአብሔር ማንም ሶፊት ጋር ለመገኘት በማንኛውም ሶፊት ገብቶ ሰውን ለማገልገል እንቅፋት የሆነበት ሰው የለም የዘኪዎስ ቤት ማንም ሶፊት ሲገባ እግዚአብሔር ቫሉ የሚያደርገው አንተን ነው ቤተሰቡነት ነው ስሱ ወደ ገዛ ወገኖቹ መጣ የመጣ ወደ ማን ወገኖቹ ቤተሰቦቹ ነው ስለዚህ እግዚአብሔር ሁላችንንም እንደ ቤተሰቡ ይቆጥረናል ሌላው ሰው መካከል እግዚአብሔር ጋር ያለው አንድነትን በዕብራያን ምራፍ ሁለት ቁጥር 11 ላይም ሂዱን አይወት ጌታ የሚያስከት ዕብራያን ምራፍ ሁለት የሚቀደሰውና የሚቀደሱት ነው የሚቀድስ ማን ነው እስኪበሉ የሚቀድስ ማን ነው የሚቀድስ ማን ነው ራሱ እግዚአብሔር የሚቀደስስ ቅድስና ምንጭ እግዚአብሔር ነው ቅድስና ተቀባይ ማንን እነዚህ እነዚህ ናቸው ይላል? ከአንድ ወገን ናቸው ጌታ ይመስገን እሺ እናም ሰዎችን የሚቀድሰውና የሚቀደሱት ሰዎች ከአንድ ቤተሰብ ናቸው ው ደስ ይላል ስለዚህ ኢየሱስ ወንድሞቼ ብሎ ሊጠራ ሃሌሉያ ከአንድ ምንድን ናቸው ይላል ቤተሰብ ናቸው እስኪ ቤተሰብ ነኝ ብሎ እስኪ እግዚአብሔር ጋር ምንድን ቤተሰብ ነው ሰው የመጀመሪያው ቤተሰቡ መለኮታዊ ዓለም ነው መለኮታዊ ወይም ዲቫይን ኔቸርን ተካፈል ነው በቤተሰባችን ዘር ስላለበት ነው። መለኮታዊ ዘር አለብንኛ ይሄንን ዲቫይን ኔቸር ዲቫይን ከሆነው አባታችን ምን አርገናል ተካፈላል ልንገራችሁ ይሄንን አንድነታችን ለምንድን ነው መኖር የምትችሉት ያላችሁን ነገር ስታውቁ ብቻ እንደ እግዚአብሔር እንደ አባታችሁ እንድትኖሩ እግዚአብሔር የሱን ህይወት ወይሱን ማንነት ሰጥቷቸዋል አባታችሁ ቸር እንደሆነ ቸርሙ የሚለው ጥቅስ አይደለም ዘሩ ስለሚያግነው አባታችሁ ፍጹም እንደሆነ እናንተ ምንድን ነው ሰው ከእግዚአብሔር ጋር ያለውን አንድነት ማወቅ ያለበት እንደ አባቱ መኖር እንዲችል አለም የምታርፈው ልጆቹ እንደሱ መኖር ሲችሉ ብቻ ነው ካላየ ዘርህን ምንጭን ካላየ እንደ ምንጭ ልትኖር አትችልም በኋላ አስተምራቸሉ እንደ ሰው መኖርና እንደ እግዚአብሔር ልጅ መኖር መኖር በጣም እንደ ሰው መኖር ለዛ ዓለም ለምን ሰው ስላልሆናችሁ እንደ ሰው ረኛ ገና ሩቅ ነን ብላችሁ ካሳብ ለዚህ ነው ልጄ ወይ ሰውን ሲለው ጅቡኑ አይቶት አይደለም ዋንበሳውን አይት አይደለም ወደዚህ ኔቸር ና እግዚአብሔር ወደ ኦሪጂናል ብቃት በቃት ነው እና ተራ ሰው መሆናቸው አይደለም ወይ ያለኝ ናገራልኩም ግን ይሄንን ኦሪጅናል ከእግዚአብሔር ኢየሱስ አንዳች ነገርን የሚገልጠው ያየውን ነገር ነው ስለ ራሱ ከአባቱ አይቷል ያንን ነገር አውቋል ስለዚህ ያለውን ነገር ሊሰጠን ምንድን ነው እኛ ግን ያየነው በምድር ላይ እንደ ሰው ነው ራሳችን የሰው ኔቸር ያየ ስለዚህ ማናችንም ዛሬ እንደ ሰው ኔቸር መኖር የትኛው ኮርስ ቤት ሰው ምትኖር በምድር ላይ እንደ አባት እንደ ምድር እንደ ሰው መኖር ለሰው ምንድን ነው ቀላል ሁሉን ነገር አይተ ጥታል ስለዚህም ታንጸባርቀው የጠጣውን ህይወት ነው ትምህርት ያስፈልግ ኮርስ ያስፈልግ በእያለበት የእኛ ቤተሰብ እንዲያደውድም እንዲያይበላል እንዲያንግርም ሰው ሲመታና ወደኋላ አንልም የለም እየፈነካከተ የምንመጣው ምንድነ ማለት ነው ከአባታችን ምን ያደረገ ነው የሰማይ አባት እንደምን እኛ ቤት እንደዚህ ጥላቻ የሚባል ነገር የለም ማኩረፍ የሚባል ነገር የለም መፍራት የሚባል ነገር የለም ቂም መያዝ የሚባል ነገር ሊለም ለማላየህማ ያላየውን ዓለም ልሰጥ ስለዚህ ሰው እግዚአብሔርን ማየት ያለበት ከእግዚአብሔር ጋር ይህንን ህይወት ማየት ያለበት ያንን ህይወት ለማንጸባረቅ ብቸኛ መንገዱ ይሄ ብቻ ነው ይህን ማየት ካልቻላችሁላት ዓለም እቺ ዓለም የሰው ስለሆነች እቺ ዓለምም ደግሞ የእግዚአብሔር ልጆችን መገለጥ ምን ታደርጋለች ያ መገለጥ ባ በኔቸርክ ባለህ ማንነት ስትገለጥ ቤተሰብን ታሳርፋል አገርን ተሳልፋለ ሁሉ ያልፋል ሁሉ ያልፋል አሁን እንደ እግዚአብሔር መኖር እንደ አባት መኖር በጣም ያቃተ ራስን በተሳሳተ መልኩ ምን ስላለው አይቻልም ስለዚህ ለእግዚአብሔር በተሳሳተ መልክ ስላየው እንደ ሰው ራስን ከባድ ነው ሞት ይመስልሃል ኢየሱስ ደግሞ ሪቨርስ ታደረጉት እንደኛ ምን ነው ለሱ ሞት እንደ ሰው መኖር ለሱ ምንድነው የመጨረሻ ሞት ነው አይቻልም እንዴት ነው እንደዚህ የምትኖሩት እንዴት ነው እንደዚህ የምትተሰልፉ ግን ኔቸራችን ስላልሆነ እንደ ሰው ሚሊየንስ ዓመት ቢኖር ሰው ዲስትራክት እየሆነ እየተፈረካከሰ የሚኖረው እንደ ሰው ስለሚኖር በፍጹ አይቻል ምድር ላይ ወደዚህ ኔቸራቸው ወደዚህ ብቅ ክራይስ ሲመጣ ሪድም እንዲሚያደርገው ይንን ነው ሰውን ወደ ኦሪጂናል ማንነት ሲመለሰው ምድር ላይ ኮሽ የሚል ጣስ አይገኝም የማይጥረው ከእንግዲ ወዲያ በትደባደቡ ዋርን አርጎን አሉ ኔቸራችንን ዲስከቨር ስለምናደረግ ከዛ በኋላ ለማንም ሰጠው ያወቅነውን ነገር ነው በኋላ ብክደውስ የሚባል ነገር የለም መካድ የሚባል አይምሮ ከአንተ ምን አድርጎል ለምን ኔቸርን ስታየው አባትን መውደድ ብቻ ነው ዛሬም ልክ እንደዚህ አባትን ለማክል እናቴን ብክዳት የሚል የሚጨንቅ ሰው አለ የለም ጠዋት የተነሳ እንዳልክ ድያልክ የሚናገር የለም ፍሎ ያደርጋል ስለዚህ እግዚአብሔር ማወቅ ሲጀመር እንደዚህ ነው ፍሎ የሚያደርገው በቃ አብዲን ስታየው ተወደዋለ ማንም በቃ ጥሩ ሰው መጥፎ ሰው የሚባል ነገር የለም አትቆጥርም አታይም እራሱ የሚደብር ሰው አታይም ሁሉ ሰው ደስ ይላል ለምን እይታ ስለተቀየረ በሰው ምን ማድረግ ነው ሰለሪት ማድረግ ብቻ በሰው ሀሴት ማድረግ ብቻ ሁሉ ሰው ያስጠላን የደበረን ሰው ደባሪ ሆኖ አይደለም እይታው ስለተበላሸ ቅድም ለመሲ ነግራት ነበር እዚህ ቸርች ቁጭ ብሎ አንድ ሰው አቤቴ ቤቴ ው ይላል ማለት ይሄንን ቸርች ደግሞ አይቶ መቼ ነው ቸርች የምገላገለው ይደብረኛል ብሎ የሚያስብ ሰዋል ሁለቱም የመረጡት እናዩት። እንጂ አንዱን ነገር ደስ ይላል አንዱን ነገር መጥፎ ነው ብሎ ማየት ሁለት ከለር የለም ግን አለምን የምናያት አለምን ልናየው መፈለክ እውቀት ነው የምንነግረ ስለዚህ አለምን በታተ መልክ ያያት ሰው ያስታል ሰውንም በታተ መልክ ያየ ሰው ያስታል አለም እንደዛው ነው አይደለም እሱ እይታው መስላ ነገ ስለ ተመላሽ ስለ ማንኛውም ሰው እግዚአብሔር ካያቸው የሚተብር የሚያስጠላ ሰው የለም በቃ ሰለብሬት ታደርጋላችሁ የምታገለግሉት ምታካፍሉት የምትጠቅሙት በቃ ሼር የምታደረጉት አለም ነው ያለው እንጂ ኦ ብላችሁ ነፍስ ውጭ ነፍስ ግቢ የሚያስብል የለም ስለዚህ ሁላችንም የመጀመሪያው ነገር ላይፋችን ውስጥ ይህን ትምህርት ማስተምራችሁ ተራ አለመሆናችሁን የእግዚአብሔር አይነት ህይወት እኛ ጋር እንዳለ በቤተሰብ እንደተካፈል ነው የግዚአብሔር ቤተሰብ እንደሆናችን ማወቃችን ብቸኛው ነገር ያንን ህይወት ምን ለማድረግ ነው ለመኖር የምንችልበት የመጀመሪያው ክ ያለችው ማንጋ ነው እዚህ ቤተሰብ ሪሌሽንሽፕ ማወቅ ይሄ ህይወት የኔ ነው ይሄ ላይፍ ነው ከዚህ ላይፍ ውጭ ዲቫይን ላይፍ የኔ ህይወት ነው ይሄ ህይወት የኔ አቅም የኔ ህይወት ነው ብላችሁ ወደዚህ እምነት ወደዚህ ደረጃ ነው ስለዚህ ሰዎችን እንደ ተራ እንደማይጠቅሙ እንደ ምናምን አድርጎ መቁጠርና ማየት ሃይማኖት የወለደው ሀሳብ ነው እግዚአብሔር ግን በዚህ ደረጃ ሰውን አይቶ ተመልክቶ አያውቅም ቤተሰቦቻችን እሱን ። እንዲሆን ሐዋር ምራፍ 17 32 ላይ ምናል እኔ ወዳጆች ብያቸዋለሁ እኔ ምን ብያቸዋለሁ ወዳጅ ብያቸዋለሁ እግዚአብሔር ይመስገን ልዩ 17 ቁ 24 ዓለምንና በውስጧ ያለውን ሁሉ የፈጠር ካምላክ እርሱ የሰማይና የምድር ጌታ ነው ስለዚህ እርሱ የሰው እጅ በሰራው መቅደስ አይኖርም እርሱ ስለሰዎች ሁሉ ለሱ ለሰዎች ሁሉ ህይወትንና እስትንፋስን እንዲሁም ሌላውን ነገር ሁሉ የሚሰጥ ስለሆነ የሚጎድለው ነገር ባለመኖሩ በሰው እጅ አይገለገልም የሰውን ዘር ሁሉ ከአንድ ወገን ፈጥሮ በምድር ሁሉ ላይ እንዲኖሩ አደረገ የዘመናቸውን ልክና የመኖሪያ ስፍራ ዳርቻቸውን ወሰነላቸው ይኸውም ሰዎች እግዚአብሔርን ፈልገው ተመራምረው ምናልባት ያገኙ እንደሆነ ብሎ ነው ይህም ቢሆን እርሱ ከእያንዳንዳችን የራቀ ሆኖ አይደለም የምንኖረውና የምንንቀሳቀሰው ያለነው በእርሱ ነውና ከራሳችን ባለቀኔዎች አንዳንዶች እንዳሉ እኛ ደግሞ ልጆቹ ነን ሌላውኛው ባይብል ላይ ነው እኛ ደግሞ ምንድነን ዘመዱ ነን ቤተሰብ ነን ዘመድ የሚባለው ምንድን ነው የደም ትስስር ያለበት ብለድ ሪሌሽንሽፕ ያለበት ጓደኛ ይባል ምንድ ነው ዘመድ ይባል ስለዚህ ከእግዚአብሔር ጋር የደም ግንኙነት ያለ የዘር ግንኙነት አለ ምንድን ይላል ማለት ቤተሰቡ ስለዚህ እግዚአብሔር ያለው በቤተሰቡ መካከል ነው የሆነ ሰብስቦ በቃ የሆነ ነገር ለማግኘት የሰበሰባቸው ምእመን አይደለም ቤተሰቡ ጋር ነው ያለው የመጣ ወደ ወላጅ አባታችን ነው የተመለስነው ወደሚወደን ወደሚንከባከበን ወደሚያሳድገን አብሮ ከኛ ጋር ለመሆን ወደሚጓጓ ወደ ድንቅ አባታችን ወደ ወላጅ አባታችን ክብርና ፍቅር ምን አድርገናል ተመልሰናል ስለዚህ በአምላካችን በእግዚአብሔር መዳን ብቻ አይደለም ሰለብሬት ሁሉ እናረጋለን በጣም ሀሴት እናረጋለን ፕሬዝጋድ የእግዚአብሔር ዘመዶች ነን የእግዚአብሔር ቤተሰቦች ነን እኛና አባታችን ምንድነን አንድ ነን እስኪ እኔና አባቴ በሎ እስኪ አንድ ነን እኔ የእግዚአብሔር ልጅ ነኝ እሱ ዘንድ ያሉት መልካም ነገሮች በእኔ ዘንድም አሉ። የሱ ህይወት በእኔ አለ የምኖረው የምንቀሳቀሰው በአባቴ ነው እርሱ ዘመዴ ነው አባቴ ነው አንድ ነኝ ከሱ ጋር ሃሌሉያ ስለዚህ ከእግዚአብሔር ራክ እንደሆንክ ምናምን ለጉርሻ እንደመጣ እንደሚነግረን ሰው እንዳታመን የእግዚአብሔር ምንድነኝላል ቤተሰብ ጌታ ይመስገን ስለዚምድና አለን ሃሌሉያ ዳሬ በምድር ላይ ተላላቅ ነገስታቶችና አለቆች እንኳን ልበት እኮ ስታዩ ምን አጠጋግታችሁ የዘመድ ነገር የደም ነገር አለን ትላላችሁ አደለ ምንም የለም ለሚክባል ጥሩ ከሆነ ሰው ሁሉ ይጠጋጋል ማለት ጌታ ይመስገን የመጨረሻ ጥሩ አባት እግዚአብሔር ጋር የደም ግንኙነት አለን ፕሬዝ ጋር እሱ ምንድን ይላል ዘመዴ ነው ውው እርሱ ምንድነው አባቴ ነው ሃሌሉያ ሳላውቀው በደንብ አድርጎ ምን ያረጋኛ ያውቆኛል በደም ይሰማኛል ሂል ያደርገኛል። ስለዚህ ሃይማኖት መርካት ሲያቀተው ሌላ መካኒዝም ይፈጥራል ብል እንግዲህ ኑር ታገል እንደዚህ አይነት ትግልና ጩኦት የሚፈጥር መንፈስ አጥፎ የሚያገለግልን እግዚአብሔር ብንተኛ ብንደክም መቶ ሰርቭ የሚያደርገን ስለዚህ ተራ ሆነ ሳለ የሚለውን ቃል እንዳትረሱት በፍጹም እኛ ተራ ሰው አደለን በአባታችን እጅግ ውድ ቦታ ያለን ሰዎች ይህ ለናንተ ለእናንተ ሲሆን ለሰው ትሰጣላችሁ የምታገለግሉትን ሰው በደሞ ስትበልጡት በቦታ በትበልጡት ትችላላችሁ ግን ተራ ሰው አይደለም እኛ ከበርንበት ልክ የከበረ ነው ሃይማኖቱ ሌላ ሊሆን ይችላል እኛን ሊነቅፍ ይችላል ግን አለማወቁ ነው ሰርቭ የምናደርገው ነው የምናገለግለው እርኩስ ነው ብለን የለም በፍጹም ሊያረግስ የሚችል ሰው የለም የኛ መልካም ነገር ወደ ዓለም ሁሉ ያልፋል በዚህ መንፈስ ውስጥ ያለን ሰዎች እግዚአብሔር አባታችሁ ነው ወላጅ አባታችሁ ነው ጌታ ኢየሱስ ክርስቶስን ለመቀበል ተጋብዛችሁ ወይም ተሰብካችሁ የመጣችሁ ሰዎች ካላችሁ እግዚአብሔር ለእናንተ ያለውን ቦታ አይታችኋል እናንተ ተራ ፍጥረት አደላችሁ በዓለም ስኖር ስለ ራሳችን ብዙ ነገር ልናስብ እንችላለን ወላጅ አባታችን ግን አገልጋያችን ነው ረዳታችን ነው